ጤና ይስጥልን፣ እንደምን አመሻችሁ። ሙአዲም ለሲምኻ የዕለቱን ቅድመ ምኝታ ዝግጅታችን እንሆ አሁን እንጀምራለን። የፋሲካን በዓል አስመልክቶ በተለያዩ የመዝናኛ ቦታዎች የእሳት ቃጠሎች በመነሳታቸው ብዙ ጎብኚዎች ከቦታው እንዲለቁ ተጠይቀዋል። በኢየሩሳሌም አካባቢ የጎብኚዎች ደህንነት የበለጠ እንዲጠበቅና በአረቦችና በይሁዳውያን መካከል ግጭቶች እንዳይከሰቱ የፖሊስ ኃይል በከፍተኛ ጥበቃ ላይ ይገኛል። ወደ ውጭ ዜናዎች ስናልፍ ደግሞ የአሜሪካው ፕሬዚዳንት ባራክ ኦባማ በአውሮፓ የሚያደርጉትን ጉብኝነት እንደቀጠሉ ናቸው። በእነዚህ ዙሪያ ሰፋ ያሉ ውይይቶች እናካሄዳለን። የመጀመሪያው ውይይታችን የሚሆነው በኢየሩሳሌምና አካባቢዋ በዓሉን አስመልክቶ የጎብኚዎች ደህንነት የበለጠ የተከበረ እንዲሆን የሚደረገውን ከፍተኛ ዝግጅት በተመለከተ ይሆናል። ለዚህም ሲባል ከዝግጅት ክፍል ዘጋቢያችን አይቸው ባየ ይገኛል። ጤና ይስጥልኝ አይቸው። ጤና ይስጥልኝ ምህረት። አይቸው እንግዲህ በኢየሩሳሌም በተለይ ደግሞ በሃራ ባይት በተሰኘው ቦታ ጉብኝት ለማድረግ ብዙ ይሁዳውያንና እንዲሁም የውጭ ዜጎች ይመጣሉ። በዚህ በፋሲካ በዓል ደግሞ ይህ ሁኔታ ብዙ የእርስ በርስ ግጭትን ሊያስነሳ ይችላል እና ጥበቃ እየተደረገ ይገኛል። ያለው ተጨባጭ ሁኔታ ምን ይመስላል? በአሁኑ ጊዜ በዛሬው ዕለት እንግዲህ ያው አንተ በመግቢያ ላይ እንደተናገርከው የፋሲካን በዓል ምክንያት በማድረግ አሁን ብዛት ያላቸው ይሁዳውያን ወደዚህ ወደ ሃራ ባይት ገብቶ ለመጎብኘት ከምን ጊዜውም የበለጠ ፍላጎታቸው የጨመረ ይመጣለኝ። ሌሎችም ብዛት ያላቸው ቱሪስቶችም በዚህ አካባቢ ለመጎብኘት ይመጣሉ። በዛሬ ሁለት ብቻ እስከ 12 ሰዓት አካባቢ የሚሆኑ እስከ 1043 የሚሆኑ ጎብኚዎች ይሄ ሃራ ባይት የተባለውን ቦታ ገብተው ጎብኝተዋል። ከነዚህ ውስጥ 885ቱ ቱሪስቶች ናቸው፣ ማለት የውጭ ሀገር ዜጋዎች ናቸው። አብዛኛው የውጭ ሀገር ዜጋ ነው ማለት ነው። አብዛኛዎቹ ውጭ ሀገር ዜጎች ናቸው። አሁ የእኛም እስራኤላዊ ይሁዲዎችም እነሱም እንዲሁ በግሩፕ በቡድን የሆኑ ቢያንስ እስከ 25 ድረስ በቡድን እያደረጉ እነሱንም እየገቡ እዛ ቦታ የጎበኙበትም ሰዓትም አለ። በጣም የሚገርመው ነገር ምን አለ መሰለህ ምህረት፣ ፖሊስ ይህን ጉዳይ በተመለከተ በጣም ከፍተኛ ጥንቃቄን ያደረገው እንግዲህ 25 ቡድን ሰዎች ብዛት ያላቸውን በቡድን በሚያስጎበኝበት ሰዓት ለ25ቱ ወደ 15 የሚሆኑ ፖሊስ ናቸው፣ ደህንነት ጠባቂ ፖሊሶች እነሱን አጅበው ይዟቸው የሚሄዱ። እንግዲህ ለምንድን ነው? አንደኛ እዛ ሃራ ባይት እንግዲህ የምንሄደው ለይሁዲዎች የተቀደሰ ቦታ ነው፣ ለሙስሊሞችም የተቀደሰ ቦታ ነው እና እዛ ውስጥ ገብቶ ማንም ይሁዲ እዛ ውስጥ ገብቶ መጸለይ አይችልም። ምንም አይነት ጸሎት ማቅረብ አይችልም። ያው አይቶ ጎብኝቶ መውጣት ብቻ ነው። በዚህ የተነሳ ማንም በእኛም ቢሆን በደህንነታቸው ላይ ደግሞ ችግር እንዳይፈጥር እዛ ያሉት አረቦችም ቢሆኑ ችግር እንዳይፈጥሯቸው ለመጠበቅ ሲያህል ለ25ቱ ወደ 15 ፖሊሶች አጅቧቸው። ይህንን አስመልክቶ እንዲያውም በዛሬው ዕለት በተለያዩ የዜና ምንጮች እንደተከታተልኩት ብዙ ይሁዳውያን አክራሪዎች ለምሳሌ ሃራ ባይትን መጎብኘት ሃራ ባይት ወጠን ጸሎት ማድረስ አለብን ከሚሉት መካከል አንዱ ራሱ ይሁዳ ግሊክ፣ ይህ ፖሊስም ሆነ የሀገር ውስጥ የህዝብ ደህንነት ድርጅት እኛንን ወደ ሃራ ባይት ወጠን ጸሎት እንዳናደርግ የሚያደርጉት ጥረት ከፍተኛና መድሎ ያለበት ነው እያሉ ጩኸታቸውን ያሰማሉ። ይህ ይሁዳ ግሊክ እንግዲህ አንተ ቀደም ሲል የተናገርከው ቀደም ሲል እናስታውሰው እንግዲህ ይህ ግለሰብ ይሁዳዊ በጣም አክራሪ ከተባሉትና ትንሽ ሃይማኖቱን አጥብቀው ይዘው እዛ ቦታ ስለምን ለእኛ አይፈቀድም? ለምን እኛ ስገብተን እንደፈለግን መሆን አንችልም? አረቦች ገብተው ሁሉም ነገር እንደሚያውቁት እኛም ገብተን እንደዛ ብለው ከሚከራከሩትኝ አንዱና ጎልቶ የሚታየው ነው። እንዲያውም ባልሳሳት በ2014 የመግደል ተኩሶ የመግደል እሱን ለመግደል ግድያ ሙከራ ተደርጎ ነበር። ያው በጠና ቆስሎ ከዛ ወጥቷል። እና እንዲያውም እሱ አሁን በዛሬው ዕለትም እሱና የእሱ ግብረ አባሮቹ እሱ ጋር አብረው አጅበውት የሚሄዱትኝ እንዲያውም ግልገል ይዘው ሂደው ከሃራ ባይት ይሄ መስዋዕት ማቅረብ አለብን ብለው የሞከሩም አሉ። እንግዲህ
አደለምና እዚህ ቦታ እንግዲህ አደለምና ግልገል ይዘህ ሄደህ መስዋዕት ልታቀርብ ይቅርና ማንኛውም አይነት እንኳን አንተ ምግብ እንኳን ይዘህ ብትሄድም እዛ ለዛ ለምትበላው ምግብ ባረከ መብላት አትችልም እዛ ቦታ ውስጥ። ምክንያቱም ያ ቦታ ቀደም ሲል በተደረገው ስምምነት ምክንያት ያ ቦታ ውስጥ ማንም ይሁዲ ገብቶ ምንም አይነት አይቶ መጎብኘት መውጣት ይችላል እንጂ ምንም አይነት የጾለት አይነት ቡራኬም ሆነ ጾለትም ማድረስም አይችልም። ይሄ በጣም እንት ነው። እንዳውም በዚህ ምክንያትም ዛሬ ወደ 9 ሰዎችም ይሆኑ ከገቡ በኋላ ፖሊስ በግድ አስገድዶ አውጥቷቸዋል። ምክንያቱም እነሱ ጸሎት እንደማድረስ እንደመጸለይ አይነት ሁኔታ ሲያሳዩ ሙከራ ሲያደርጉ ወዲያውም ፖሊሶች ይዘው ወደ 9 መናሰጧቸው። እንደገና እዚህ ያሉ አረቦችስ ምንድነው የሚሉት? ግልጽ ነው አይቸው ባጭሩ ልጠይቅን ፈልገው አረቦች ሲነን ሁኔታ እንዴት ያዩታል? በዚህ ባል ይሁዲዎችን ወደ አራባይት የመውጣት ሁኔታ እንግዲህ አረቦች ምን ጊዜም ቢሆን ይሁዲ የተባለ ሃይማኖተኛ እዛ ቦታ እንዲገባ አይደለምና እንዲገባ እንዲቀርም እንዲያልምም አይፈልጉም። በዚህም ነው በተለይ እንደዚህ በግሩፕ በቡድን በቡድን ወደ 25 25 ይሆኑ በሚገቡበት ሰዓት እዛው ውስጥ የሚጸልዩ አረቦች አሉ። እነሱ እንግዲህ ተፈቀደላቸው ነው። እነሱ እንደውም አላህ አክበር ይያሉ የጮሁ ትንሽ ብጥብጥ ነገር ለመረበሽም ለማስቆም ይፈልጋሉ። ብጥብጥ እንዲፈልግ ይመርጣሉ። እና እነሱም የሚያቀርቡት እንግዲህ እንደው የነሱ ይትናግሩታቸው እነሱም እዛ ቦታ ይሁድ የሚባል እንዳይቀርብ የሚያደርጉትም በሁሉ መንገድ ይሞክራሉ። ግን ያው ፖሊስ በዚህ ጉዳይ አስቀድሞ ስለማቆይ አዲስ አዲስ ላልሆነ ከፍተኛ ጥንቃቄ ነው። ወደ ሁለተኛው ራስ ለፍና ከዚህ ጋር የተያዘ ነው። ይሄም በ ይሁዳውያን በኩል የሚፈጠሩ የሽብር ፈጠራ ድርጊቶች በብዙ ጊዜ ተመልክተናል። በዛሬው ዕለት በሶስት ወጣቶች ላይ በይሁዳውያን የሽብር ፈጣሪዎች ላይ የክስ ምስረታ ሂደት ተካሂዶ ነበር። እስኪ ባጭሩ ሰፋ ለመረጃ ካለ ማለት ነው። አዎ እንግዲህ ይህ በዕብራይስጡ አጠራር ቴሮሪስትም ይሁዲም እየተባለ የሚጠሩትኝ ይሁዲ ሃይማኖት ተከታዮች ናቸው። አዎ እነዚህ እንደዛ አይነት ይባል እንደ ግሩፕ ነገር አለ። እንግዲህ ይህ ከ2009 ጀምሮ እስከ 2013 ድረስ የተቋቋሙና እነሱ ደግሞ ማንኛውም ጸረ አረብ እንቅስቃሴ የሚያካሄዱ ተብሎ ተጠርጥረው ተያዙ ናቸው። አንተ በመግቢያ ለበዜና እንደገለጽከው ያው እንግዲህ በሉድ አውራጃ ውስጥ በሚገኘው ከፍተኛ ፍርድ ቤት ውስጥ የክስ ተመስርቶባቸዋል። እንግዲህ ጥርጣሬ እስካሁን ድረስ ምርመራ እየተጣራ ነበር እየተመረመረ ነበር። አሁን ግን ክስ ተመስርቶባቸዋል። ዛሬ እንግዲህ ክስ ተመሰረተባቸው ማለት ወንጀለኞች ናቸው ወይም የተደረጉትን እስካሁን ድረስ የተደረጉትን ጸረ አረብ ድርጊቶች በሙሉ እነሱ አደረጉት ማለት አይደለም። ግን ፖሊስ እስካሁን ድረስ ሲያጣራ ቆይቶ ሁኔታውን አጣርቶ አሁን ግን ያው ክስ መስርቶባቸዋል። ወደፊት የሚታይ ጉዳይ ነው ይሄ። እሺ ዘጋቢያችን ናቸው ባየ፣ በጣም አመሰግናለሁ። መልካም ሌሊት። መልካም የፋሲካ በዓል ይሁንልህ። መልካም ሌሊት ለአንተም እንግዲህ መልካም ፋሲካ በዓል። አመሰግናለሁ። ውድ ተመልካቾቻችን ዝግጅታችን ይቀጥላል። ቀጣዩ ውይይታችን የሚሆነው ደግሞ የፕሬዚዳንት ባራክ ኦባማን የአውሮፓ ጉብኝታቸውን አስመልክቶ ይሆናል። አብራችሁን ቆዩ። ጤና ይስጥልኝ ምክትል ዋና አዘጋጅ ጥላውን መልኬ። ጤና ይስጥልኝ ምህረት። እንግዲህ የአሜሪካው ፕሬዚዳንት ባራክ ኦባማ በአውሮፓ የሚያደርጉትን ውይይት ጉብኝት እንደቀጠሉ ነው ብለናል። ባሳለፍነው ሳምንት መጨረሻ በእንግሊዝ ቆይታ አድርገዋል። እንዴት ነበር ቆይታቸው እዛ? አዎ ምህረት፣ የአሜሪካው ፕሬዚዳንት ባራክ ኦባማ እንግዲህ የስልጣን ዘመናቸውን ከማጠናቀቃቸው 8 ወር 9 ወር በፊት ማለት ነው፣ ያው ብዛት ባላቸው የዓለም ሀገራት እየዞሩ ከመሪዎች ጋር ግንኙነት ያደርጋሉ። ወደ እንግሊዝ ከመሄዳቸው በፊት እንግዲህ ሳውዲ አረቢያም እንደነበሩ ነው። እንግዲህ ለጠየቀው ጥያቄ ወደ እንግሊዝ በነበሩበት ጊዜ ከእንግሊዙ ጠቅላይ ሚኒስትር ዴቪድ ካሜሮን ጋር ተገናኝተው ያው ስለ ሁለቱ ሀገሮች አብሮ በአንድነት የመስራትን ሁኔታ ይበልጥ ደግሞ የሽብር ፈጠራ ድርጊትን እንዴት መከላከል እንደሚቻል ያው ከአውሮፓ ሀገሮች እንግዲህ እንግሊዝ ደግሞ በመሪነት የምትገኝ ሀገር ነች ሀሳብ ለሀሳብ ተለዋውጠዋል። ይበልጥ ግን ያው በሁለቱ ሀገሮች መካከል ያለውን ግንኙነት ከተነጋገሩ በኋላ የአሜሪካው ፕሬዚዳንት ባራክ ኦባማ ልክ እንግሊዝ ወደፊት ማለት ነው በሰኔ ወር 23 ቀን እንግዲህ ከአውሮፓ ሀገሮች አንድነት ማህበር እንግሊዝ ለመውጣት ፍላጎት እንዳላት ማለት ከፊል ዜጎቿ መውጣት አለብን ይላሉ፣ ከፊሎቹ ደግሞ መቅረት አለብን ይላሉ። ይህ በተመለከተ እንግዲህ የፊታችን ማለት ነው በሰኔ ወር 23 ቀን የእንግሊዝ ህዝብ ይመርጣልኝ በትክክል እንቀር ወይስ እንውጣ የሚለው ውሳኔ ከሄዳል ማለት ነው። በትክክል ህዝባዊ ምርጫ ይሆናልኝ። በዚህ እንግዲህ የአሜሪካው ፕሬዚዳንት ጣልቃ ገብነት የገቡ መስሎ ይታያል። እሳቸው ደግሞ ያው ጣልቃ በመግባት የእንግሊዝ ህዝብ ከአውሮፓ
ሀገሮች አንድነት ማህበር መውጣት የለበትም ሲሉ ሐሳባቸውን ሰጥተዋልኝ። ይሄ ደግሞ በብዙዎች ዘንድ ትችትን አስከትሏል። ምክንያቱም ይሄን የሚቃወሙት ማለት ነው ወይም ደግሞ እንግሊዝ ወይም ብሪታንያ ከአውሮፓ ሀገሮች ማህበር መውጣት የሚፈልጉት ማለት ነው እንዴ እኒህ የአሜሪካ ፕሬዝዳንት የግል አገራ ማለት ሀገራቸው አሜሪካንን ህዝብና ጥቅም ያስከብሩ እንጂ በእኛ ሀገር በሀገራችን ምን ጣልቃ አስገባቸው በማለት ትንሽ ወቀሳ የሰነዘሩበት ሁኔታ አለ። እንዲያውም የጉብኝቱ ዋና ዓላማቸው ግን ይሄ ብቻ አልነበረም አይደል? ከዛ ውጪ ነው ያው እንዳልኩ በሁለት ሀገሮች መካከል ይበልጥ በንግዱ በእርግጥ እንግሊዝና አሜሪካ ማለት ነው በንግድ ልውውጡ ስምምነት የላቸውም። አሜሪካ ከሌሎች ሀገሮች እንዳላት ሁሉ በዚህ ዙሪያ የለም። አሁን የአሜሪካው ፕሬዚዳንት ዋናው ዓላማቸው ምንድን ነው? እንግዲህ ብሪታንያ ማለት ነው ከዚህ ከአውሮፓ ሀገሮች አንድ ማህበር ከወጣች ወደፊት ምናልባት ሊሆን ይችላል ተብሎ የሚጠበቀውን በሁለቱ ሀገሮች ያለውን የንግድ ልውውጥ ፊርማ ማለት ነው ውል እንዲደርሱ እንኳን ራሱ ህልሙን ያርቀዋል ማለት ነው። ስለዚህ የእንግሊዝ ከዚህ ከአንድነቱ ከአውሮፓ ሀገሮች አንድነት መራቅና መውጣት ምናልባት ህዝቦቿ በአብዛኛው ምርጫ አድርገው እንውጣ ካሉ ለእንግሊዝ ይጎዳታል። ለእንግሊዝ ብቻ አይደለም ሌሎች ሀገሮችም ይጎዳሉ። ስለዚህ ይህን ነገር ባታደርጉ ጥሩ ነው ብለው እንግዲህ የተጠቆሙት ሁኔታ አለ። ለምሳሌ የለንደኑ ከንቲባ ማለት ነው ጀንሶን ሞሪስ ጀንሶን ማለት ነው እሳቸው ኦባማን በጣም በመውቀስ ማለት የተቹበት ሁኔታ አለ። ምክንያቱም ምን ያገባውት በሀገራችን ምን የራሳችን እድል ወደፊት እጣ ፈንታኛው እንጂ እርስዎ ምን የሚያገባውት ነገር የለም። ለዚህ ደግሞ የአሜሪካው ፕሬዚዳንት መልስ የሰጡበትም ሁኔታ አለ። ወደፊት ለሚካሄደው የብሪታንያ ህዝብ ማለት ነው ለሚያደርገው ምርጫ ስለተጠየቁ የኔን አመለካከት ወደ ብሪታንያ ከሄድኩ በኋላ ያለኝን አመለካከት ህዝቡ እንዲያቅ ስለፈለገና ስለተጠየኩኝ ያው ያለኝን አመለካከት ሰንዝር ያለው ሲሉ ደግሞ ለቢቢ ቢቢሲ ማለት ነው የቴሌቪዥን ጣቢያ ቃላቸውን ሰጠዋልኝ። እስኪ ወደ ያ ነው ጀርመን ለፍና በትናንትናው ዕለት ወደ ጀርመን ገብተዋል። አዎ ትናንት ጀርመን ገብተው ከካንስለር አንጀላ መርከል ጋር ተገናኝተዋልኝ። የሚገርም ሁኔታ ነው እንግዲህ አሁንም ቢሆን ከአውሮፓ ሀገሮች ጋር ያላቸውን ህብረት ያላቸውን አብሮ የመስራት ሁኔታና ይበልጥ ማለት ከኢኮኖሚው ዘርፍ ውጪ በሽብር ፈጠራ ድርጊት ማለት ነው እንግዲህ ዓለማችን በጣም እያስቸገረ ያለው ሽብር ፈጠራ ድርጊት ነው። ይህንን እንዴት መከላከል እንደሚቻልና ያለውን አንድ ህብረት ማጠንከር ነው ዋናው ዓላማቸው። እንግዲህ በወቅቱ የሰጡት ንግግር ማለት ነው መግለጫ አሁንም ከዚህ ወጣ በማለት ልክ አሁን ያለንበት ዘመን ካለፍኑ ነው ዘመናት በጣም ሰላም የሰፈነበትና ምንም አይነት ችግር የሌለበት አይነት የገለጹበት ሁኔታ አለ። ይህ ደግሞ ዓለምን አስደንቋል። ምክንያቱም ባለንበት ዓለም ማለት በመካከለኛው ምስራቅም ሆነ በሌሎች የአፍሪካ ሀገሮች የሽብር ፈጠራ ድርጊት ከእለት እለት ህዝብን ዜጎችን እያሰቃየ እንዴት የተረጋጋ ነው ይላሉ። በእርግጥ ለእሳቸው መልስ አላቸው። እሳቸው እንደሚሉት ከሆነ ልክ መቼ መወለድ እንዳለብህ ምረጥ ብትባል መምረጥ የሚገባን አሁን የያዝነውን ዘመን ነው ሲሉ ነው እሳቸው እንግዲህ የተናገሩትኝ። ያ ማለት ይህ አባባላቸው ብዙዎቹን አስገርሟል። ምክንያቱም በጣም አስገርሟል። በብዙ ሀገሮች እርስ በርስ ጦርነት፣ የሽብር ፈጠራ ድርጊቶች፣ የመሬት መንቀጥቀጥ ሁሉን አለማችን እያናወጣት እያለ በዚህን ጊዜ ይህ ንግግራቸው እንግዲህ በብዙ ላይ በጣም ያ ነው። እንደሳቸው አመለካከት ፕሬዚዳንት ኦባማ እንደሚሉት ይህ ነገር ሳያውቁ ቀርቶ አይደለም። አሁን የሽብር ፈጠራ ድርጊት በተለያዩ ሀገሮች አሉ። ልክ እሳቸው በሚናገሩበት በሌሎች የአረብ ሀገሮች በእርስ በርስ ጦርነት ሶሪያን ሙሰል፣ ሌላው ኢራቅንም ሆነ የመን ደም መፋሰስ ብዙዎች ይሞታሉ፣ ያጠፍቷቸዋል። እንደሳቸው አባባል ከሌሎች ካለፉት አመታት ዘመናት ጋር ስናነጻጽር ነው የሚሉትኝ። አሁን አያላን ሀገሮች እርስ በርስ ጦርነት የማጫር ሁኔታ አንዱ ከሌላው ጋር የመግጠሙ የቀረ መስሎ ይታያል። ብዛት ያላቸው የዓለም ህዝቦች ለትምህርት ታድለዋልኝ። እንደገና በዓለማችን በቢሊዮን የሚቆጠሩ ዜጎችን ከስራ አጥነት ማለት ወደ ስራ ገበታ እንዲሰማሩ ሆኗል። ስለዚህ ይህም የሚያሳየው በዓለማችን ሰላም የሰፈነን ሁኔታ ነው። ስለዚህ ያለንበት ዘመን ተመራጭነት ያለው ዘመን ነው። ማንም መወለድ መቼ ትፈልጋለህ ተብሎ ቢጠየቅ ይህን ዘመን ይመርጣል ብዬ ገምታለሁ ያሉበት ሁኔታ አለ። ከፊሎችን አስገርሟል። እንደሳቸው አመለካከት ግን እንግዲህ ያው ምክንያትም ሰጠው ማለት ነው። ይህንን አባባል ተናግረዋል። እንግዲህ የተለየውን የዓለማችን ገጽታ ማየት ይችላል ማለት ነው። እሳቸው ያዩት ለየት ያለ ትክክል ነው። ምረት ከዚህ ጋር በተያያዘ እንግዲህ ወደፊት ማለት ነው በሶሪያም ራሱ ለሚካሄደው የእርስ በርስ ጦርነት ወደ 250 የሚሆኑ የአሜሪካን ወታደሮች እንደሚልኩና አጠቃላይ ወደ 300 የሚሆኑ የአሜሪካ ወታደሮች ከቦታው ወደ ጦርነት አይገቡም፣ ግን አስፈላጊውን እርዳታ መስጠት እንደሚፈልጉ ማለት ለማረጋጋት ማለት ሁኔታውን ማለት የሶሪያንን የአሳድን ጦር ደግፈው ሳይሆን ታቃለ ለምን እንደሚልኩት እዛ ያ ነው። እንግዲህ አጠቃላይ ያው የሽብር ፈጠራ ድርጊት እንዴት መከላከል እንደሚቻል ነው ከእንግሊዝም ሆነ ከጀርመኗ ካንስለር ጋር ተገናኝተው ይህንን ሀሳብ ገልጸዋል። ግልጽ ነው። አመሰግናለሁ ጥላሁን። መልካም ፋሲካ በዓል ይሁንልህ። መልካም አመሰግናለሁ ምራት። ውድ ተመልካቾቻችን የዕለቱ ቅድመ ምኝታ ዝግጅታችን ይህን ይመስል ነበር። አብራችሁ በመሆኑ ስለተከታተላችሁ ከልብ እያመሰገን ሙአዲም ለሲምካ ደህና ደሩ።